እነዛን ማዕድኖች ለማውጣት በአብዛኛው ሪሞት ኤሪያ ላይ ናቸው ያሉት። በ5G ብናገዛቸው ሰላም እንዴት ናችሁ ውድ የዩቲዩብ ተመልካቾቼ? ዛሬ ቪዲዮአችን የሚሆነው አርቲፊሻል ኢንተለጀንስ እንዴት አፌክት እያደረገን ነው ተማሪዎችን፣ ሰራተኞችን። በተለይ እንግዲህ 4 እና 5 አመት ዩኒቨርሲቲ ውስጥ ሰዓታችሁን አውጥታችሁ ተምራችሁ የስራው ዘርፍ ላይ ደግሞ ብዙ ልምድ ኖሯችሁ በቀላሉ በማሽኖች የምትተኩ ከሆነ በጣም ከባድ ጊዜ ላይ ያለነውና ዛሬ ስለ አርቲፊሻል ኢንተለጀንስ ነው የምናወራው። ነገር ግን ሩቅ አይደለም ይሄ ነገር። ስለዛ ምን መስራት እንችላለን የሚለውን የሰራኋቸውን ነገሮች አሳያችኋለሁ። አሁን ሮል የሰጠሁት አርቲፊሻል ኢንተለጀንሱን የተጠቀምኩት የቻት ጂፒቲ 4 የተባለ በወር $30 የሚያስከፍል የአርቲፊሻል ኢንተለጀንስ ኦፕንኤአይ ዴቨሎፕ ያደረገው ኤአይ ነው እና ጀነሬት ያደረኳቸው ኢሜጆች እንግዲህ የኢትዮጵያን ሪዘምብል የሚያደርጉ ነው። የተወሰኑት እንግዲህ ለሾፒንግ ፔጅ ጀነሬት የተደረጉ ናቸው። እዚህ ጋር የምትመለከቱት አሁን ለምሳሌ ለሾፒንግ ፔጅ የእንቁጣጣሽ አይነት ቫይብ ያለው ሾፒንግ ፔጅ ነውና ስለ እንቁጣጣሽ እንግዲህ አርቲፊሻል ኢንተለጀንሱ ያውቃል። ፕሮምፕት ሰጠሁትና ፕሮምፕት ማለት ያው ኤአይዎቹን የምታዟቸው እንደዚህ አድርግልኝ እንደዚህ ስራልኝ ብላችሁ የምታዟቸው ፕሮምፕት ኢንጂነሪንግ ይባላል። ፕሮምፕቶቹን ሰጥቼው ነው እነዚህን ኢሜጆች ያወጣልኝ ማለት ነው። ከዛ በተጨማሪ ደግሞ የሀበሻ የፉድ ቭሎገር በቢሃይንድ ዘ ሲንስ አይነት ቫይብ ያለው የስናፕቻት የተነሳ አይነት ለስናፕቻት ፖስት የሚደረግ አይነት ቫይብ ያለው ስጠኝ ብየው እንግዲህ የሰጠኝ ኢሜጆች ኤግዛክትሊ ሀበሻ ሰዎች የሚመስሉ ነው። ስለዚህ አርቲፊሻል ኢንተለጀንስ አንደኛው ልክ እንደ ግራፊክ ዲዛይነራችን ልንጠቀምበት የምንችለው ቱል። ከዛ ውጪ ደግሞ እንግዲህ ዴይ ቱ ዴይ አክቲቪቲያችሁ ላይ ኢሜል መጻፍ፣ አሳይመንቶችን የምትሰሩባቸው ማለት መኮረጅ ሳይሆን እንድትሰሩባቸው የሚያግዛችሁ ነው። 2 ሳይድ ኢፌክቶች አሉት። እመጣለሁ ማለት በጣም ሊያደነዝዘን በሚደርስ ደረጃ የምንጎዳበት ነገር አለ ኤአይ ላይ ካልተጠቀምንበት በትክክል ማለት ነው። ለምሳሌ ካልኩሌተር ከመምጣቱ በፊት እና ስልክ ከመምጣቱ በፊት ሰዎች እንግዲህ ስልክ በቃላቸው ብዙ ቁጥሮች ሜሞራይዝ ያደርጋሉ። አሁን ላይ ምን ያህል ሰው የሰው ስልክ ቁጥር በቃሉ ያውቃል ብላችሁ ብትጠይቁ በጣም ጥቂት ነው፣ ከድሮ ከነበረው ማለት ነው፣ እኔንም ጨምሮ። ስለዚህ ልክ እነዚህ ኤአይ ቱሎች ሲመጡ 4 እና 5 አመት የተማራችኋቸውን አሁን ለምሳሌ እኔ ኮምፒውተር ሳይንስ ነው የምሰራው፣ ፍሮንት ኤንድ ዴቨሎፐር ስለሆንኩ ዌብሳይት ላይ ኮድ ጽፋለሁ። ስለዚህ ያንን የምጽፈውን ኮድ አርቲፊሻል ኢንተለጀንሱ በሰከንዶች እኔ ብዙ ቀናት የሚፈጁብኝን ኮዶች በሰከንዶች ጀነሬት የሚያደርግልኝን ኮድ ያስደነግጣችኋል። ነገር ግን የዛሬ ቪዲዮአችን የሚሆነው ደንግጣችሁ በቃ እኔ ይሄን ሁሉ አመት የተማርኩት ይሄን ሁሉ አመት የሰራሁት በቃ ገደል ገባ እንድትሉ አይደለም። ይሄ ቪዲዮ ኦሬዲ አርቲፊሻል ኢንተለጀንስ መጥቷል እና ሊቆይ የመጣ አይነት ነገር ነው። ስለዚህ እናንተ ምን ማድረግ ይጠበቅባችኋል? በተለያየ ዘርፍ ላይ ያላችሁ ሰዎች እንዴት መኖር እንችላለን የሚለው ነው። ሶ ኤአይ የሚያስፈልገን በጣም ብዙ ቦታ አለ። ሮቦቲክሶች ከሮቦቶች ጋር ኢንተግሬት ሆኖ በጣም የሚያስፈልገን ብዙ ቦታዎች ላይ አለ። ነገር ግን አሁን የሰው ልጅ የሚሰራባቸውን ዴይ ቱ ዴይ ያሉት ነገሮች ላይ እየተተካ ስለሆነ የኔን ኤክስፒሪየንስ እንግዲህ የኛ የምንሰራበት ኦፊስ ውስጥ የግራፊክስ ዲዛይነራችን ኤአይ ነው። ሰው ሱፐርቫይዝ ያደርገዋል። ትልቁ ወጪ የምናወጣው ለእንደዚህ አይነት ሶፍትዌሮች መክፈል ነው። በነፃ መጠቀም የምትችሏቸው ብዙ አለ። ግን ሁል ቀን የምትጠቀሟቸው ከሆነ ብትከፍሉባቸው እንደ ቻት ጂፒቲ አይነት እንደ ሚድ ጆርኒ አይነት ሰጀስት አደርጋችኋለሁ። ስለዚህ የመጀመሪያው ነገር የኤአይ አይነቶች ምንድናቸው ካላችሁኝ፣ ብዙ አይነት ኤአይዎች አሉ። ግን ሁሌ ልንጠቀምባቸው የምንችላቸው አንደኛው የቴክስት ፕሮምፕትን ወደ ኢሜጅ አድርጎ የሚሰጠን ኤአይ ነው። ይህን ለብዙ አይነት አፕሊኬሽኖች መጠቀም እንችላለን። እኛ ብዙ ጊዜ የምንጠቀመው እኔ የምሰራበት ቦታ ላይ የዲጂታል ማርኬቲንግ ኤጀንሲ ነው። ግራፊክስ ፖስተሮችን ዲዛይን ማድረግ ነው። አሁን ደግሞ ሚድ ጆርኒ ቶፕ የሚባለው የቴክስት ቱ ኢሜጅ ፕሮምፕት አድርጋችሁ የሚሰጣችሁ ኢሜጅ ጀነሬተር አርቲፊሻል ኢንተለጀንስ ቱል ነው። ሶ ሚድ ጆርኒ ለኔ ቶፕ የምለው ነው። እንግዲህ በሚድ ጆርኒ ጀነሬት የተደረጉ ኢሜጆችን እዚህ ጋር ላሳያችሁ ለእናንተ። ከሚድ ጆርኒ ቀጥሎ ደግሞ በሁለተኛ ደረጃ የምጠቅሰው የዳሊ ኢ ነው። ሁለቱም ክፍያ የሚጠይቁ ናቸው። ሶስተኛው ላይ ያለው ግን ክፍያ የሚጠይቅ አይደለም። ሶስተኛ ላይ ያለው የማይክሮሶፍት ቢንግ ነው። የማይክሮሶፍት ቢንግን እንግዲህ የማይክሮሶፍት ኤጅ ላይ በቀጥታ ማግኘት ትችላላችሁ። የሁሉንም አፕሊኬሽኖች ሊንካቸውን አስቀምጥላችኋለሁ ከታች። ሶስተኛው ኢሜጅ ጀነሬት የሚያደርግላችሁ
ስራችሁ ይሄ የማይክሮሶፍት ነውና በጣም አሪፍ ነው። ሶ አሁን ምን እናየን ኢሜጅን ወደ ቴክስት የምትቀይሩበት የአርቲፊሻል ኢንተለጀንስ ቱል ነው ያየነው። ስለዚህ ይሄንን ካደረግን በኋላ እንግዲህ ሌላ ሁለተኛው ደግሞ ቴክስት ሰጣችሁት መልሶ ቴክስት የሚሰጣችሁ ነገር ግን አሁን ቀላል የስራ ቅጥር እናውጣና እሱን እንመልከት። ለምሳሌ እኔ መቅጠር የምፈልገው የዲጂታል ማርኬተር ከሆነ ሴት ከሆነች ታስኮቹን ዘርዘር አድርጌ ነግረዋለሁ። ሞር ዲቴል ሲያውቅ ነው ሞር ዲቴል የሚሰጠለኛ ፕሮፌሽናል በሆነ መንገድ። ይሄንን የሰው ይስራው ቢባል ምናልባት ከ30 ደቂቃ እስከ 1 ሰዓት ይፈጃል ብለን እናስብ። ነገር ግን ኤአዩ ያለምንም ስህተት ወይም ሊታረሙ የሚችሉ ስህተቶች ጋር በ1 ደቂቃ ባልሞላው ነው የሚሰጠን ማለት ነው። ምን ያህል ሴቭ እንደሚያደርግልን አስቡት። ይሄ ታስካውን ዩዥሊ አንድ ቢሮ ላይ የጸሐፊ ስራ ወይም አንድ የሌላ ሰው ስራ ነው የሚሆነው። ነገር ግን ኤአዩ በቀላሉ ይሄን ሰጠኝ ብለ ነው የዲጂታል ማርኬተር ስራ ፖዚሽን ፎርማቱን በጠበቀ መልኩ ሰጥቶናል ማለት ነው። ሁለተኛው የምናዘው ኤአዩን እንደዚሁ ቴክስት ጀነሬተር ላይ ለቴክስት ጀነሬተር ቱሎች ነግራችኋለሁ። የምናዘው ሁለተኛ ደግሞ ፕሮፖዛል መጻፍ ነው። ፕሮፖዛል ስንጽፍ ፕሮፖዛል በጣም ፎርማት የሚፈልግ ፕሮፌሽናሊ መጻፍ ያለበት ነገር ነውና ቢዝነስ ፕላንም መጻፍ ትችላላችሁ። ልክ እንደ ፕሮፖዛል ቢዝነስ ፕላን አይነት ነገሮች ሐሳባችሁን በደንብ ከገለጻችሁለት በኋላ ምክንያቱም የእናንተን ሐሳብ ሊያውቀው አይችልም ኤአዩ ማለት ነው። በደንብ ከገለጻችሁለት በኋላ እያንዳንዱን ፎርማት ተከትሎ ያን ፕሮፖዛል ይጽፍላችኋል። ነገር ግን ይሄ ፕሮሰስ ነው። መጀመሪያ ይሰጣችኋል። እናንተ እዚህ ጋር ይሄን አስተካክልልኝ፣ እዚህ ጋር ይሄን አስተካክልልኝ ያላችሁ ድጋሚ ፕሮምፕት ትሰጡታላችሁ ማለት ነው። ይሄ ፕሮምፕት ኢንጂነሪንግ ይባላል። አርቲፊሻል ኢንተለጀንሱን የምታዙበት መንገድ ነው። ከዚህ በፊት ስለ ፕሮግራሚንግ ታውቃላችሁ። ፕሮግራሚንግ እንግዲህ ኮምፒውተሮችን በራሳቸው ቋንቋ ማናገር ማዘዝ ነው፣ ማስተማር ነው። አሁን ግን ኦሬዲ ተምረዋል እነዚህ አርቲፊሻል ኢንተለጀንሶቹ ማለት ነው። በናቹራል ላንጉዌጅ ፕሮሰሲንግ ሞዴል ኦሬዲ ተምረው አሁን እኛ የተማሩትን እንደዚህ ብታረጉት እንደዚህ አይነት አውትፑት ይሰጣል የሚል አይነት ነው የምንጠይቃቸው ማለት ነው። ቴክስት ጀነሬት የሚያደርጉ ፍሪ የቻት ጂፒቲን በአንደኛ ደረጃ ሰጀስት አደርጋችኋለሁ። የኦፕን ኤአይ ዴቨሎፕ የተደረገው ቻት ጂፒቲ እስከ 3.5 ያለው ቨርዥኑ ፍሪ ነው። እነሱ መጠቀም ትችላላችሁ። በሁለተኛ ደረጃ ደግሞ የጉግል ባርድ ነው አሲስታንት። የጉግል ባርድ በጣም ፍሪ የሆነ በጣም አሪፍ የምለው የቴክስት ጀነሬተር አርቲፊሻል ኢንተለጀንስ ነው ማለት ነው። ኤአይን እንግዲህ ሌላኛው ነገር ጉግል ከዚህ በፊት ሁላችንም ለሁሉም ነገር ጉግል ነበር የምናደርገው አይደል? ጉግል ላይ ስናደርግ ምንድነው ሰርች ስናደርግ ምንድነው የሚመጣልን? ዌብሳይቶች ነው የሚመጡልን አይደል? አሁን ላይ ግን አርቲፊሻል ኢንተለጀንሱ ራሱ እነዛን ዌብሳይቶች ሰምራይዝ አድርጎ ይሰጠናል ማለት ነው። በአጭሩ እንግዲህ የምንጠቀመው ዲቫይስ ደግሞ ምሳሌ ልስጣችሁ። ሳምሰንግ ጋላክሲ S24 ኤአይ ኢምቤድድ የሆነ ስልክ ነው። ስለዚህ ስልኮችም ላይ ኤአይ አለ። ከዛ በኋላ ደግሞ ብራውዝ የምናደርግበት ጉግል የምናደርግበት መንገድ ኮምፕሊትሊ ተቀየረ ማለት። ዌብሳይት አይደለም ክሊክ የምናደርገው፣ መጀመሪያ የኤአዩን ሪዛልት ነው ፊልተር አድርጎ የሚያመጣልን ማለት ነው። እንግዲህ እነ ባርድ የጉግል ባርድ ላይ ሰርች የምታደርጉ ከሆነ ሌላኛው የሮቦቲክ ፕሮሰስ ኦቶሜሽን ነው። ለምሳሌ ማይኒንግ ላይ ብትወስዱ አሁን ከ5G ጋር ተገናኝቶ ሪሞትሊ ትላልቅ ማሽነሪዎችን ሪሞትሊ እዚህ ሆናችሁ እንግዲህ ማዘዝ ትችላላችሁ ማለት ነው። ለምሳሌ ጅጅጋ ያለ አንድ ማይን ቢኖር ያንም ያህል ማሽን ከዚህ ቁጭ ብላችሁ መቆጣጠር ትችላላችሁ እና ከመቆጣጠር አልፎ ደግሞ ሩቲን ታስኮቹን ኤአዩ ራሱ ዲቴክት አድርጎ ያን እንዲሰራ ማድረግ ትችላላችሁ። ስለዚህ እናንተ ይሄን ሳይት በእንደዚህ አይነት ነገር ይቆፈር ብላችሁ ካዘዛችሁት በቃ ራሱ ጨርሶ ነው የሚጠብቃችሁ ማለት ነው ኤአዩ እና በጣም ኢንሴን የማሽን ለርኒንግ ላይ ብዙ ሀብት ደግሞ ከመሬት በታች አለን። አንደኛው ማይኒንግ ነው አይደለ? ሚኔራልስ አሉ፣ የተለያዩ ማዕድኖች አሉ። እነዛን ማዕድኖች ለማውጣት በአብዛኛው ሪሞት ኤሪያ ላይ ናቸው ያሉ። በ5G ብናገዛቸው ይህንን ሴክተር ብዙ ያወጣሉ። ብዙ ፎሪን ከረንሲ ደግሞ እናገኛለን። ያለ ማለት ደግሞ መልሰን ኢንቨስት እናደርጋለን። ስለዚህ ከዛ ፐርስፔክቲቭ ከወሰድኩት በዚህ መልኩ የተለያዩ ኢንዱስትሪዎችን ማለት ነው በማዘመን ኤፊሽንት በማድረግ ኮምፒቲቲቭ በማድረግ የሚኖረው ፋይዳ ከፍተኛ ስለሆነ በእያንዳንዱ ኢንዱስትሪ ከፍተኛ ሚና ይኖረዋል። በዛ ልክ ነው ማየው ማለት ነው። ኤአይ ኤዱኬሽን ላይ ደግሞ ፐርሰናላይዝ ያደርግላችኋል ለርኒንግ ኤክስፒሪየንሳችሁን። ለምሳሌ እኔ ዩቲዩብ ላይ የምማር ከሆነ ዩቲዩብ ላይ እኔ የሚመጣልኝ ፊድ እና እናንተ የሚመጣላችሁ ፊድ የሁሉም ሰው ይለያያል። ምክንያቱም ከምናየው ነገር ተነስቶ ነው ፕሬዲክት እያደረገ የምንወደው አይነት ነገር ካለ ወይም ደግሞ የጎበዝንበት ካለ ስኮራችንን አይቶ ለዚህ ሰው ይሄን ነገር ብንሰጠው ኦንላይን